ሰላም ጤና ይስጥልን የተከበራችሁ የአማራ ሚዲያ ማዕከል ቤተሰቦቻችን። በዛሬው ዝግጅታችን በሀገራችን ኢትዮጵያ ለሀቀኛ ፌደራሊዝምና ለእውነተኛ መደመር ተምሳሌት ሊሆን የሚችለው ህዝብ የትኛው ነው የሚለውን ከቁጥራዊ ማስረጃዎች ጋር በማመሳከር አጠር ያለ ትንታኔ ይዤላችሁ ቀርቤያለሁ። የአማራ ህዝብ የሀቀኛ መደመር የሚሆን የእውነተኛ ፌደራሊዝም ማህደር ነው። ፌደራሊዝም የሚሆን መደመር የሚባሉ የፖለቲካ ፍጆታ ቃላት ከመፈጠራቸው በፊት አማራው በስነ ልቦናዊ ስሪቱ ውስጥ እነዚህን የእውነተኛ መደመር የሚሆን የሀቀኛ ፌዴራሊዝም በተግባር ያሳየ፣ ሌሎችን ማክበር የሚሆን ከሌሎች ጋር መኖርን የሚያውቅ ብቻ ሳይሆን ለሌሎችም ያስተማረ ህዝብ ነው። አሁን ባለው የሀገራችን የዘጠኝ ክልሎችና የሁለት ከተማ አስተዳደሮች አወቃቀር ነባራዊ ሁኔታ ለሀቀኛ ፌዴራሊዝም ተምሳሌት የሚሆነው አማራ ክልል ብቻ ነው። በዘመነ ህወሓት ኢህአዴግ በ1999 ዓ.ም የተደረገውን የህዝብና ቤት ቆጠራ መሰረት አድርገን እንኳን ብናስብ እንደ አማራ ህዝብ እውነተኛ የፌዴራሊዝም ተምሳሌትና በውስጡ ላሉ ትናንሽ ማንነቶች እውቅና ብቻ አይደለም፣ ራስን በራስ የማስተዳደር ጥግ የደረሰ መብትን የፈቀደ ፍትሐዊ ፍርድ አዋቂ ህዝብ የለም። በአማራ ክልል ውስጥ ከሚኖሩ ሌሎች ማንነቶች ውስጥ አዊ 2.7%፣ ኦሮሞ 2.6%፣ አገው 1%፣ አርጎባ 0.4%፣ ቅማንት 1% ሲሆኑ ቀሪው ከ90% በላይ የሚሆነው አማራው ነው። እነዚህ 1% እንኳን የማይሞሉ ማንነቶች በሙሉ ከዞን እስከ ወረዳ የራስ ገዛ አስተዳደር ተፈቅዶላቸው በራሳቸው ቋንቋና በራሳቸው ልጆች መሪነት እየተዳደሩ ይገኛሉ። በዛሬው ኢትዮጵያ አስተዳደር ካሉ 9 ክልሎችና 2 ከተማ አስተዳደሮች ለሁሉም ማንነቶች የራስ ገዛ አስተዳደርን በመፍቀድ ፌዴራሊዝምን እስከ ጥግ የተገበረ የዴሞክራሲን ጥግ የደረሰ ብቸኛው ክልል አማራ ክልል ነው። ከዚህ በተቃራኒው አማራው በሁሉም ክልሎች በብዛት ቢኖርም አይደለም እውቅናና የራስ ገዛ አስተዳደር ሊፈቀድለት በቋንቋውና በባህሉ እንዳይጠቀም ሲጨቆንና ሲታፈን ማንነቱም ባህሉም ታሪኩም ሲንቋሸሽ ኑሯል። ኢትዮጵያ ውስጥ ባሉ ክልሎችና ከተማ አስተዳደሮች ያለውን የአማራ ሁኔታና እንዴት በፌዴራሊዝም ስም እንደሚጨቆን ለማሳየት በ1999 ዓ.ም በህወሓት መራሹ ኢህአዴግ መንግሥት የተደረገውን የህዝብና ቤት ቆጠራ መሠረት በማድረግ ለዛውም 2.4 ሚሊዮን አማራ ጠፋ በተባለበት ቆጠራ ማለት ነው፣ ምን ያህል አማራው 1% ለማይሞሉት ማንነቶች እንኳን ጥግ የደረሰ የማንነት እውቅናና ራስን በራስ የማስተዳደር መብት እንደፈቀደና ማን አህዳዊና ጨቋኝ እንደሆነ ለማሳየት ቁጥራዊ አሃዞችን መሠረት ያደረገውን ትንታኔ እንመልከት። ከድሬዳዋ ጀምረን ብንነሳ በድሬዳዋ ከተማ ከሚኖሩ ህዝቦች መካከል 20% የሚሆነው አማራው ነው። ነገር ግን ድሬዳዋ ከተማ በኦሮሞና ሶማሌ ጥምረት የምትመራ ነገር ግን ከመላው የከተማዋ ነዋሪዎች ወደ ሩብ የሚደርሰውን አማራውን የጨፈለቀች የራሱን በራሱ የማስተዳደር መብት የነፈገች አፓርታይድ ከተማ መሆኗን ያሳያል። በሐረር ክልል ውስጥ የአማራ ህዝብ ከጠቅላላው የክልሉ ብዛት 23%ን ቢሸፍንም ክልሏን የሚመሯትና እውቅና የተሰጣቸው ለኦሮሞና ከአማራው በብዙ ቁጥር በማነስ የክልሉን 8.6% ለሚሸፍኑት ሐረሪዎች ነው። ሌላ አፓርታይድ በአማራው ላይ የሚፈጸምበት ሐረር ክልል መሆኑን ያመለክታል። የሀገሪቱ መዲና በሆነችው አዲስ አበባ ከመላው ነዋሪዎቿ ውስጥ ከግማሽ በላይ የሚሆነው ህዝብ አማራ ቢሆንም አሁንም ባለውና ብዙ ጊዜ በነበረው ሁኔታ ከ19% የማይበልጡት ኦሮሞዎች ከተማዋን በተደጋጋሚ በከንቲባነት እየመሯት ይገኛሉ። ከግማሽ በላይ የሚሆነው አማራው ከተማዋን በከንቲባነት እንዲመራ አልተፈለገም። ሌላኛው የውሸት የኢህአዴግ ፌዴራሊዝምን ማጋለጫ ከተማ አዲስ አበባ ከተማ የከተማዋን ግማሽ ህዝብ የሚወክለውን አማራን ከስልጣን አግልላለች። ትግራይ ክልል የፌዴራሊዝም ፈጣሪ ነኝ፣ የብሔር ብሔረሰቦች ብቸኛ ጠበቃ ነኝ በማለት ራሷን እንደ ዲሞክራት የምትቆጥረው ትህነግ በምትመራው ትግራይ ክልል ውስጥ 2.6% የሚሆኑት አማራዎች፣ 0.71% የሚሆኑት ኢሮቦች፣ 0.3% የሚሆኑት አፋሮች፣ 0.19% የሚሆኑት አገዎች፣ 0.17% የሚሆኑት ኦሮሞዎች እንዲሁም 0.07% የሚሆኑት ኩናማዎች አይደለም የራስ ገዛ አስተዳደርና በቋንቋቸው መጠቀም ቀርቶ ከነ መኖራቸውም ተረስተው በሐሰተኛዋ ፌዴራሊስት በትህነግ ህወሓት ተጨፍልቀው አፓርታይዳዊ ወንጀል እየተፈጸመባቸው ይገኛል። በጋምቤላ ክልል ከሚኖሩት ህዝቦች ውስጥ 8.4% አማራ እውቅና ሳይሰጠው ከአማራ በቁጥር በማነስ 5%ን የሚሸፍነው መጀንግር በክልሉ እውቅናና የስልጣን ቦታ ተሰጥቶታል።
አፋር ክልልን ስንመለከትም 5.2 በመቶ ለሚሆኑ ታማራዎች እውቅናን አይሰጥም። ከዚህ በተጨማሪም በአማራ ክልል 0.4 በመቶ የሆኑ ታርጎባዎች እውቅናና የራስ ገዛ አስተዳደር ያላቸው ሲሆን በአፋር ክልል የሚኖሩትና ተመሳሳዮቹ ከ1.5 በመቶ በላይ የሚሆኑ ታርጎባዎች እውቅና የላቸውም። ሶማሌ ክልል የሚኖሩት 0.7 በመቶ የሚሆኑ ታማራዎችም እውቅናና አስተዳደር የላቸውም። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ ከሚኖሩት ጠቅላላ ነዋሪዎች ውስጥ 4 በመቶ በላይ የሚሆኑት አማራዎች ምንም አይነት የራሳቸው እውቅና የሚሆን መንግስታዊ ውክልና የላቸውም። በክልሉ ለሚገኙት 2.6 በመቶ ለሚሆኑት ኦሮሞዎች የራሳቸውን ልዩ ዞን በመስጠት የራስን በራስ የማስተዳደር መብት እስከ ጥግ የሰጠው አማራ፣ በተቃራኒው በኦሮሚያ ክልል ውስጥ ከሚኖረው ሕዝብ ከ10 በመቶ በላይ ለሚሆኑት አማራዎች አይደለም እውቅናና የራስ ገዛ አስተዳደር ሊፈቀድላቸው ይቅርና አማራዎች በራሳቸው ቋንቋና ባህል እንዳይጠቀሙ ከፍተኛ በደልና ጫና እንዲሁም ማፈናቀል የሚፈጸምበት ክልል ነው። ቤንሻንጉል ጉምዝ ክልልም ቢሆን ከበርታ ቀጥሎ ከፍተኛ ቁጥር ያለውና በክልሉ ከሚኖረው ሕዝብ ከ20 በመቶ በላይ የሚሆነው አማራው ምንም አይነት እውቅና ሳይኖረው በገዛ ርስቱ መተከል ሳይቀር ውጣልን እየተባለ የሚሳደድ ሕዝብ ሆኗል። ከዚህ በተጨማሪም በአማራ ክልል የሚኖሩትና ከክልሉ ሕዝብ 2.7 በመቶን የሚሸፍኑት አዊዎች የራሳቸው ልዩ ዞንና ራስን በራስ የማስተዳደር ስልጣን ያላቸው ሲሆን በተቃራኒው ከፍ ባለ ቁጥር በቤንሻንጉል ጉምዝ ክልል የሚኖሩት ከ4 በመቶ በላይ የሚሆኑት አዊዎች እንደ አማራ ሕዝብ በገዛ ርስታቸው እየተሳደዱ በጭቆና ይኖራሉ። ይኸው ነው የኢህአዴግ የውሸት ፌዴራሊዝም ሲገለጥ። ስለ ፌዴራሊዝም የሚሆን ስለ ህዝቦች መብት ትህነግ ህወሓትም ሆነ ኦህዴድ ኦዴፓ የማውራት ሞራል ሊኖራቸው አይገባም። በራሳቸው ክልል ውስጥ የሚኖሩ ሌሎች ማንነቶችን በመጨፍለቅ አፓርታይዳዊ ስርዓትን እየተከተሉ ስለ ፌዴራሊዝም የሚሆን ስለ ብሔር ብሔረሰቦች ማውራት ነጭ አስመሳይነት ብቻ ነው። አፓርታይዳዊ፣ አህዳዊ፣ ጨፍላቂ፣ ቅኝ ገዢ እየተባለ በትህነግና በኦነግ እንዲሁም በሌሎች አማራ ጠል ቡድኖች የሚዘመትበት አማራው ዛሬም ባለው ተጨባጭ ሁኔታ በክልሉ ውስጥ ለሚኖሩ 1% እንኳን ለማይሞሉ ሌሎች ማንነቶች ከውቅናም አልፎ የራስን በራስ የማስተዳደርን ስልጣን በመስጠት እውነተኛ ፌዴራሊዝምንም ይሁን ዴሞክራሲን እስከ ጥግ የሚተገብር ህዝብና ክልል መሆኑን አሳይቷል። በተቃራኒው በሌሎች ክልሎች የሚኖረው አማራ በሚኖርበት ክልል ካለው ጠቅላላ ህዝብ እስከ 20 በመቶ እየሸፈነ አይደለም ራስን በራስ የማስተዳደር የስልጣን ውክልና ቀርቶ እውቅና ሳይሰጠው በገዛ ርስቱ ላይ ሰፋሪ ተስፋፊ እየተባለ ሲሳደድና ሲፈናቀል ዛሬ ላይ ደርሷል። ይኸው ነው ሐሰተኛው የኢህአዴግ ፌዴራሊዝምና የብሔር ብሔረሰቦች ተቆርቋሪ ነኝ ባይነት። ለዛውም የተጠቀምነው የቁጥር ማስረጃ በአማራ ጠሏ ትህነግ ኢህአዴግ የተደረገውን ህዝብና ቤት ቆጠራ መሰረት አድርገን 2.4 ሚሊዮን አማራ የት እንደገባ አይታወቅም በተባለበት ቆጠራ ማለት ነው እንጂማ እውነታው ከዚህም የመረረ ይሆናል። እውነተኛ ፌዴራሊዝም ቢኖርማ አማራው በክልሉ ለሚኖሩት ሁሉም ማንነቶች እንዳደረገው በኦሮሚያ ክልል 10 በመቶ፣ በትግራይ ከ2 እስከ 3 በመቶ፣ በድሬዳዋ 20 በመቶ፣ በሐረር 23 በመቶ፣ በአዲስ አበባ ከ50 በመቶ በላይ፣ በጋምቤላ ከ8 እስከ 9 በመቶ፣ በአፋር ከ5 እስከ 6 በመቶ፣ በደቡብ ክልል 4 በመቶ፣ በሶማሌ ክልል 1 በመቶ፣ በቤንሻንጉል ጉምዝ ክልል 21 በመቶ የሚሆነው የክልሎች ስልጣንና ውክልና ለአማራ ሕዝብ በተሰጠ ነበር። ዛሬ ላይ ከባለፈው አንድ ዓመት ጀምሮ ስለሚቀነቀነው መደመርም ቢሆን ከአማራ ሕዝብ የበለጠ ተደማሪም ደማሪም ሕዝብ ከየትም አይገኝም። አማራው ደማሪ ነው ስንል ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ ጫፍ እስከ ምስራቅ ጫፍ የተበታተነን ሕዝብ በማስተባበር ሀገርን የመሰረተ አንድነትን በተግባር የሰራ እንደነ ቴዎድሮስና እምዬ ምኒልክን የመሰሉ ሀገርን ሰብስበው ጠንካራ ሕዝብን የመሰረቱና በነጻነት ያቆዩ ነገስታትን ያበረከተ ታላቅ ሕዝብ ነው። አማራው ተደማሪ ነው ስንል የራሱን ታሪክ፣ ባህል፣ እምነት፣ ቋንቋ በመስጠት የሌሎችን አክብሮ በመቀበል በአንድነት አግባብቶና ተግባብቶ የሚኖር ከየትም የሚመጣን እንግዳ በክብር ተቀብሎ በፍቅር የሚያኖር እርሱም በመላ ሀገሪቱ ሀገሬ ነው በማለት ሰርቶ የሚኖር ከሌሎች ጋር በመጋባትና ዝምድና በመፍጠር ደምሮ የሚደመር ሰጥቶ የሚቀበል ሀገር አቀፋዊም ዓለም አቀፋዊም ሕዝብ ነው። ዛሬም ስለ ኢትዮጵያ አንድነት ቀድሞ የሚገኝ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ሀገሩን ለመጠበቅ ከመሪነት እስከ ተራ ወታደር ድረስ ተሰልፎ አንድ ሀገርን ያቆየ
ያንድነትና የመደመር ስለ ልቦና ባለቤት ያማራ ህዝብ ነው። ዳሩ አማራው ትናንት በሐሰተኛ ፌደራሊስቶች በማንነቱ ተለይቶ የጭቆና ቀንበርን በመሸከም በግፍ እንዳሳለፈው ዛሬም በመደመር ስም በተረኛ አፓርታይዶች አማራው በማንነቱ እየተለየ በየቦታው መገደሉና መሳደዱ እንዲሁም በመላ ሀገሪቱ አማራነቱ እየተጣራ መታሰሩ ተጠናክሮ ቀጥሏል። ይህ ነገር አሁንም የማያቆምና አማራው በደምና ባጥንቱ ባቆማት ሀገር የማይከበር ከሆነ ለአማራው መደመር ከትላንቱ ፌደራሊዝም በከፋ መልኩ ዘሩ እንዲጠፋ ሊያደርገው ስለሚችል ሁሉንም ነገር በጥርጣሬ ማየቱ ጠቃሚ ብቻ ሳይሆን አስፈላጊም ነው። ባጉል ስብከትና በመድረክ ወሬ እየደመሩ በተግባር በአማራነታችን እያሳደዱ ስለሚቀንሱን ለወቅቱ ፖለቲካ ተመጣጣኝ ቁመናን ይዞ በመቅረብ መብትና ጥቅምን ለማስከበር በአማራነት መደራጀቱ ፍቱን መድኃኒት ነው። ባጉል ስብከትና በመድረክ ወሬ እየደመሩ በተግባር በአማራነታችን እያሳደዱ ስለሚቀንሱን ለወቅቱ ፖለቲካ ተመጣጣኝ ቁመናን ይዞ በመቅረብ መብትንና ጥቅምን ለማስከበር በአማራነት መደራጀቱ ፍቱን መድኃኒት ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሞላ ብዩ ነበርኩ። ከቀሪ አማራ ሚዲያ ማዕከል ፕሮግራሞቻችን ጋር መልካም ቆይታን ተመኘው።